Un la reconoce. ይሄንን የመሰለ ኳሊቲ እቃ አታገኙም. Hey guys, ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ. ዛሬ ሌላ ቪዲዮ ይዤ መጣሁ. ዛሬ ደግሞ ከአማዞን ሰሞኑን ባለፈው ሳምንታት ወይ ባለፈው ሳምንት ውስጥ ብቻ ያዘዝኳቸውን ነገሮች እናንተም እነዚህን ባሳያችሁ በጣም ይጠቅማችኋል ብዬ ስላሰብኩኝ እንደዚህ ቪዲዮ ይዤ መጣሁ. እውነት ለመናገር እኔ ማለት ነው አማዞን ፕራይም የኔ ጠላት ነው ምክንያቱም ሁሌ አማዞን ላይ ነኝ ሁሌ ቀን ደግሞ በነጋት ያመጡታል ስለዚህ ደስ ይለኛል ከዛ ደግሞ ድጋሚ ያዛለሁ ከዛ ደግሞ ደስ ይለኛል እንደዚህ ነው የሚቀጥለው እና በየጊዜው አማዞን ላይ እንዳዘዝኩኝ ነው ቆንጆ ቆንጆ ነገሮች አገኛለሁ ወደፊት እስቲ ከቻልኩኝ በየወሩ ከአማዞን መገዛቸው እና የምጠቀማቸው ነገሮች ላሳያችሁ እችላለሁ ምክንያቱም በጣም በጣም ብዙ ነገር እንደነገርኳችሁ ስለምገዛ እና ስለምጠቀም ለምንም ዛሬ ግን ማሳያችሁ እቃዎች ለእናንተ የሚጠቅሙ በጣም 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 የሚጠቅሙ ስለሆኑ ይሄንን ኦኬ እንደምን ማድረግ ቪዲዮ መቅረጽ አለብኝ ብያስቤ ነው ቪዲዮ ይዤ መጣሁት እኔ አብዛኛውን የውበት ነገሮችንም የፀጉሮችንም ሆነ የዊጎችንም የቤት እቃዎችን በአጠቃላይ ከአማዞን ነው መገዛ ማለት ትችላላችሁ አሁን እዚህ ጋር ማላሳያችሁ በጣም ብዙ እቃዎች አሉ ለምሳሌ የመሬት ምንጣፍ ገዝቼ ነበረ ልክ በር ላይ ስትገቡ ያለ ምንጣፍ ማለት ነው እና እኔ ያለኝ የመጨረሻው ቆንጆ ውድ ምንጣፍ ነበረ እሱ ዝናብ ሲዘንብ ምናምን አላ ሰው ሲገባ ጫማውን እሱ ላይ ሲያረግ ምንጣፌ እያልኩኝ ስለነበረ እሱን መተኪያ ምርጥ ምንጣፍ ከአማዞን ገዝቼ ነበር እሱንም ሊንክ አደርግላችኋለሁ ዛሬ ማሳያችሁን ምነግራችሁን ነገሮች በሙሉ ሊንክ አድርጌ አስቀምጥላችኋለሁ ስለዚህ ሊንኮቹን መጠቀም ትችላላችሁ ከምን ልጀምር ለውበት የሚሆኑ ነገሮች ያነሷቸዋሉ መጀመሪያ እነሱን ላሳያችሁና ከዛ በኋላ ወደ እቃ ቤቶቹ እንገባለን ምክንያቱም ዛሬ በተለይ ለእናንተ ማሳየት የምፈልገው ምርጥ የቡና ማሽን አዲስ የቡና ማሽን ገዝቻለሁ ስለዚህ እሱንም ለእናንተ አሳያችኋለሁ ከውበት ፈጥኜ ማለት ነው ይሄ አሁን ያነሳሁትን ስለሆነ ነው ማሳያቸው እነዚህን የፀጉር ላስቲኮች እነዚህን የፀጉር ላስቲኮች በጣም በቆንጆ ዋጋ አማዞን ላይ ያገኘኋቸው አስፈልገውኝ ነበረ እና ይጠፋሉ ነገሮች ይጠፋሉ ከዛ አንድ ብቻ ነበር የቀረኝ ከዛ በኋላ ባለፈው ለታ ዋው አሁን ፀጉሬን ለምሳሌ ናቹራል ፀጉሬን ሳረግ እነዚህን ነገሮች ነው የምጠቀመው እና ኦኬ ተጨማሪ መግዛት አለብኝ ብዬ ቀጥታ ከአማዞን አዝጃቸዋለሁ በጣም ጠቃሚ ናቸው የተለያየ ከለር መኖሩንም ወድጀዋለሁ ከዛ በኋላ ሌላ የቅንድብ እርሳስ አዘዝኩኝ ምክንያቱም ቶሎ ቶሎ ያልቃሉ እነዚህ በሚያሳዝን ሁኔታ ትንሽ ነው የሚያረጉት ውስጡ ስለዚህ ይሄንን ሶስት ነው የገዛሁትኝ ግን አንዱ ለእናንተ የቅንድብ እርሳሴ ማለት ነው የምጠቀመው ይሄንን ነው እና የመጨረሻ ቆንጆ ስለሆነ ዝም የአማዞን ላይ በድጋሚ በነጋታው ከች ስለሚልልኝ እዛ ነው እየሄድኩኝ ቶሎ ቶሎ ማዛው ሌላ አስቀጥሎ ለውበት የገዛሁትኝ አሁን ማለት ነው ይሄንን የመሰለ መስታወት ነው ይሄ አሁን እኔ ፀጉሬን በተለይ ሰመር ላይ ቁጥርጥር መስራት የምጭራ የፈለኩት ፀጉሮች ኦልሬዲ አሉኝ ጥቁር ፀጉር አለኝ ቁጥርጥር መስሪያ ብሎንድ የሆነ ፀጉር አለኝ ፀጉሬን መስራት ብቻ ነው የሚያስፈልገኝ ስለዚህ ሰሞኑን የበለጠ ጊዜ ስለሚኖረኝ የዛኔ ፀጉሬን ለመስራት ራሴ ቤት ውስጥ ለመስራት እንደዚህ አይነት መስታወት ቢኖረኝ ይጠቅማል ብዬ አሰብኩኝ ምክንያቱም ይህን መስቀልም ትችላለሽ በር ላይ ወዘተ ሰቅላችሁት ሁሉንም ማቅጣጫ ያሳያችኋል ስለዚህ አላ ከኋላም ክፍያ ስከፍል ማንም ሰው ሳይረዳኝ እዚህ መስታወት ውስጥ ብቻ እንደዚህ እያየሁኝ ቀጥ ያለ ጥርት ያለ ክፍያ ማግኘት እችላለሁ ስለዚህ ይሄኛው መስታወት አሁን ባልጠቀመው ሰሞኑ ስለምጠቀመው ይሄንንም በቆንጆ ዋጋ አንስቼዋለሁ በድጋሚ ፀጉራችሁን ቤት ውስጥ ሹሩባ መስራት የምትፈልጉ ከሆነ ቁጥርጥር መስራት የምትፈልጉ ከሆነ እና ጥርት ያለ ውጤት ማግኘት የምትፈልጉ ከሆነ እንደዚህ ነው መስሎት ያስፈልጋችኋል እና ይህንን ሊንክ አድርጌ አስቀምጥላችኋለሁ ለጊዜው ከውበት ነገሮች እነዚህን ነው ማሳያችሁ ዛሬ ማለት ነው ሌላ ይህን እርግጠኛ ከዚህ በፊት አንድ የአማዞን ቪዲዮ ላይ ጠቅሼላችሁ አውቃለሁ ይሄ ለምሳሌ ነው አንዱን ነቅዬ ወልገን አልሰካሁትም ያመጣሁላችሁ ይሄ የሽንት ቤታችሁ የሻወር ቤት የባዝሩም እቃ ኦርጋናይዘር ነው እሺ ይሄንን የመሰለ ኳሊቲ እቃ አታገኙም አራት ነጥብ ይሄንን እራሱን መግዛት አለባችሁ እኔ ሻወሬ ግድግዳ ላይ ማለት ነው እንደዚህ ይሄኛው ሴራሚክ ላይ ማጣበቂያ ወዘት አለው በድጋሚ ከዚህ በፊት ቪዲዮ አሳይቻችሁ ነበረ እርግጠኛ ነኝ ግን ይሄንን ታች ሊንክ አድርጓለሁ ምክንያቱም እዚህ ላይ ያው ምጭነው እቃ
ወደ 5 ኪሎ በላይ ራሱ ይሆናል ነገር ግን ንቅንቅ ሳይል ጥብቅ አርጎ የሚይዝ ነው ስለዚህ የቦዲ ዋሻችሁን ሆነ ኮንዲሽነራችሁን ሻምፖአችሁን ይሄ ሁለት ነው የሚመጣው ሁለት ፓክ ነው የምታገኙት እንደዚህ መዳራው ጎንደጎን ማረክ ትችላላችሁ ላይታሽ ማረክ ትችላላችሁ እንደዛ አይነት ቆንጆ እቃ እኔ እስካሁን ከመከርኳቸው እንደዛ አይነት ቆንጆ ኳሊቲ የለም ስለዚህ ለሻውራችሁ ለባዝሩማችሁ ውስጥ ግዴታ ያስፈልጋል ይሄንን ለምን እኔ ተጨማሪ ገዝቼ ነው አሁን በዛውም ለእናንተ ላሳያችሁ በያሰብኩኝ ምክንያቱም ለሌላኛው ሻወር ቤታችን አልነበረም ስለማንጠቀመው ያን ያህል እንግዳ ሲመጣ ብቻ ነው ያንንም የሚጠቀመውና ለሱ አሁን ኦርጋናይዘር እንደዚህ ልግዛለት ብዬ መልሼ ሌላ ተጨማሪ ገዝቻለሁ ስለዚህ ለናንተም በዙ ላሳያችሁ ላስተዋውሳችሁ በያሰብኩኝ አሁን ደግሞ ወደ ቃቤት ቆርስ እንደመጣ ማለት ነው መጀመሪያ ይሄንን ዳቦ መጋገሪያ ዋል ይሄ መጋገሪያ ነው እኔ ግን ዳቦ ነው ጋገረበት ምክንያቱም ይሄንንም ያህል ኬክ አልጋገረም ነገር ግን ትልቅ የድፎ ዳቦ ከዚህ ትልቅ ሳይዙ አለኝ ይሄንም ያክል ሳይዙ አለ ነገር ግን ከሱ መለስ ያለ ልግዛ ብዬ ያንን ኳሊቲውን በጣም ስለምወደው ይሄኛውን ልኩን ወዘተ እኔ ይሄ ራሱ ያለኝን ታችሊን ካረጋላችኋለሁና ይሄኛውን አነስ ያለስላችሁ አሁንም ቢሆን ትልቅ ነው በጣም ግን እንደዚህ መለስ ባለ መልኩ መግዛት ፈልጌ ስለነበር ይሄንን ገዛሁኝ በድጋሚት የዚህ ብራንድ ይሄ ራሱ ቆንጆ የሚባል ብራንድ ነው በጣም ጥሩ ቃ ነው የሚሸጡት የታወቁ የነዚህ የኬክ ወዘተ ቃ መሸጫ ብራንድ ነውና ይሄ ለዳቦ ለኛ ለድፎ ዳቦ ፐርፌክት ስለሆነ ከዚህ ትልቁ ስለነበረኝ አሁንም አለኝ ይሄንን መለስ ያለ ሳይዝ አድርጃለሁ ስለዚህ ለእናንተም ታች ሊንክ አድርጌ አስቀምጥላችኋለሁ ሌላ አሁን አዲስ የገዛሁትኝ የቅመም መፍጫ ነው የቡና መፍጫ አለኝ ነገር ግን ለቅመም አለ የቡናን የቅመም መፍጫ ላላ መቀላቀል ይሄንን የመሰለ የቅመም መፍጫ ገዛሁኝ ይሄ ጣሪፍነቱ ሁለት የተለያየ ሆነ የሚመጣው ድሮስ እዚህ ቢላችሁ ከሆነ የኪችን ኤድ ቅመም መፍጫ አለኝ ከድሮ ጀምሮ የምታዩን ከሆነ የኪችን ኤድ የቅመሞች መፍጫ አለኝ እና በተለያየ ጭንቅላት የሚመጣ እሱን አሜሪካ ከሆናችሁ ታገኙታላችሁ እዚህ እንግሊዝ ግን እሱን ላገኘው አልቻልኩም ስለዚህ ይሄኛውን ገዝቻለሁ ማለት ነው በድጋሚ ሁለት ነው የምታገኙ ስለዚህ አንዱን ለቡና አንዱን ለቅመም መጠቀም ይችላለሁ ግን ደግሞ የተለያየ አይነት ቅመሞች በሁለቱ መጠቀም ይችላለሁ ኦልሬዲ የቡና መፍጫ ስላለኝ እና ይሄኛውንም የታወቀ ቆንጆ ብራንድ ስለሆነ ታች ሊንክ አድርጌ አስቀምጣላችኋለሁ ሌላ ዋና ዛሬ ለእናንተ ለማሳየት የፈለኩት ቪዲዮ ላይ እንደነገርኳችሁ ቡና ማሽኔ ነው እዛ ጋር ቁጭ ብሎ ዘንጦ እያየኝ ነው እንዴት እንደወደድኩት ልነግራችሁ አልችልም ይሄ ብራንዱ ለኔ አዲስ ነው ከዚህ ብራንድ እቃዎች ገዝቼ አላቀሙነት ለመነገር ነገር ግን ይሄ የኮፊ ማሽን ያየሁትን ጊዜ አንደኛ እኔ ለምፈልገው ስራ ጥሩና ለፈጣን ለሆነ ኮፊ ቡና ለመስራት ከዛ በኋላ ደግሞ ሳይዙም ሁሉ ነገሩ ፐርፌክት ነበረ ስለዚህ ልሞክረው ብዬ ገዝቻለሁ ደስተኛ ነኝ ይሄ ስንተኛ ቀን ነው ስጠቀመው ቪዲዮ አስገብቼ አሳያችኋለሁ አሁን እንዴት እንደሚሰራ አዲስ የቡና ማሽኔ እንደምታዩት ይሄንን የሚመስለው በጣም አምራል ይሄ ከለሩ ጥቁር አላቸው አረንጓዴ አላቸው የተለያየ ሲልቨር አላቸው እኔ ግን ይሄ ከነዚህ ከሌሎች እቃዎች ጋር እንዴት ስለፈለኩ ይሄን ከለር አነሳው ትንሽ ይሄ ቦዲው እንደ ፕላስቲክ ነው ግን ያው ጠንካራ ፕላስቲክ ማለት ነው የተሰራበት ግን የመጨረሻ አሪፍ ነው ገርማችኋልና ለእናንተ ሪቪው ከመስጠቴ በፊት ልሞክረው ብዬ ሞክሬው በደንብ የመጨረሻ ነው ደርኩት ያን ያህል ኮምፕሊኬትድ የሆነ ማሽን አይደለም ውሃ ለመሙላት ለምሳሌ እንደዚህ ከፍቶታላችሁ ይሄኛው እንደዚህ ተስቦ ይወጣል ከዛ በኋላ የሚያስፈልጋችሁን ውሃ ትሞሉና እንደዚህ ትጫኑታላችሁ ከዛ የቀራችሁን ውሃ እዚህ ላይ ያሳያችኋል ስለዚህ ሳታስቡት አለ ባዶ አይሆንም እዚህ ጋር ይሄኛው ሌቭሉን ያሳያችኋል ከዛ ይንተዘጋላችሁ አለቀ እዚህ ጋር ሁለት አይነት ምርጫ ነው ያለው ይሄኛው ቡናችሁን ለማፍላት እንድታርጋላችሁ ከዛ በኋላ ደግሞ ክሪምና ፎም ለመስራት እዚህ ጋር እዚህ ላይ ታረጉታላችሁ እንደዚህ አይነት ቡና ማሽን ኖራችሁ ማታውቁ ከሆነ ይሄ እንደዚህ ወስዳችሁ ቡናችሁን ካረጋችሁ በኋላ እንዲግጥም ታረጉታላችሁ ከዛ በኋላ እንዲ ደግሞ ታውጡታላችሁ ይሄ ወደድኩበትኝ ይታችሁ እነዚህ ሁለት አፍ ስላላቸው ሁለት ስኒ ጎን ለጎን አስቀምጣችሁ ሁለት እንደዚህ ኤስፕረሶ መስራት ከፈለጋችሁ ለምሳሌ ሁለት ኤስፕረሶ መስራት ትችላላችሁ እኔ ዛሬ ካፑቺኖ ቆንጆ የቤት ውስጥ ካፑቺኖ መስራት ስለምፈልግ እሱን ስሰራ ላሳያችሁና
እንዴት ምርጥ የሆነ ማሽን እንደሆነ ቡናይን ለመስራት እንደምታውት ኦሬዲ ውሃ አለ ይሄኛ ማለት ነው ይሄንን በጣም በጣም ቆንጆ ነው ብታዩ ይሄ አሳራሩ እዚህ ውስጥ ቀጥታ ቡና ማረግ አትችሉም እቺን መጠቀም አለባችሁ ከዛ እቺን ሪሙቭ አርጋችሁ ማጠብ ትችላላችሁ ይሄን የመሰለ ማንኪያም አብሮ ታገኛላችሁ ስለዚህ እኔ ለኔ ልክ የሚሆነውን አሁን ለቡናይ ያን ያህል ጠንካራ ቡና ስለማልፈልግ እንዲካረኩኝ በኋላ እንደተለመደው ጩጩጩ ታረጉታላችሁ እዛ ሄኖ ስጄ ልክ እዚህ ጋር እንደዚህ ስክት ይላል እንደዚህ ግጥም ብሎ ገብቷል አሁን እዚህ ጋር የኦን እና የኦፍ ነገር አለች ኦን ሳረጋው አንድ ጊዜ እዚች ኦን ትሆናለች ከዛ እዚህ ስኒን አዘጋጅቻለሁ ይሄ የካፕቺኖ ስኒን በጣም ነው የምወደው እና ይሄንን ነው የምጠቀመው ዛሬ ስለዚህ እሱን እዚህ ስራ አረጋዋለሁ ትልቅ የሆነ ኩባያ የምትጠቀሙ ከሆነ ይሄ መነሳት ይችላል ስለዚህ ይሄን አንስታችሁ ትልቅ ስኒ ማስቀመጥ ትችላላችሁ ስለዚህ ይሄንን እንደም በዛራ እንትን ላሳያችሁ በዛራ ስኒ ላሳያችሁ ቆይችኛ ባለፈው ከዛሬ የገዛሁት ግላስ በጣም ወደው ስለሆነ በሱ እንደዚህ ላርግና አሁን ኦን ላረጋው ነው እሺ እንደምታዩት እንደዚህ ቆንጅዬ ቆንጅዬ አርጎ ቡናይን አውጥቶታል አሁን ቆይ ትንሽ እስኪ ሰከን ጠብቀውና እንደዚሁ መጣጥ ይችላል ቀጣ ነገር ግን በወተት እኔ ደምኛ ካፑቺኖ መስራት ስለምፈልግ ደምኛ ካፑቺኖን በዚህኛው በፎም ማሽኑ ማለት ነው ፎም አርጌ ደግሞ ላሳያችሁ ፎሜን ለማድረግ እዚህ ጋር ወተቴን አምጥቻለሁ ይሄንን እዚህ ላይ አረጋውና ከዛ እዚህ ጋር ደግሞ ሌላ እንትን አለ አሁን እዚህ ቡናይ ላይ ወተቴን እንደዚህ እነኔ መሰለ ምርጥ ምርጥ ቡና ምርጥ ካፑቺኖ ላቴ ኤስፕረሶ የፈለጋችሁትን እንደዚህ ቤታችሁ መስራት ትችላላችሁ እና እናንተም የምትወዱት በጣም ይጠቅማችሁ ቆንጆዬ ቀላል የሆነ ማሽን አይደለም ወይ ያሳኩኝ እና ይሄንንም ሊንክ አድርጌ አስቀምጣላችኋለሁ እንዳያችሁት እንደዚህ ፈጣን ቀላል የሆነ የቡና ስራ ለጀበና እሳት ምን ጋሳት ደርሱ እንደዚህ ጧት ተነሳችሁ ቡናችሁን ሰርታችሁ መጠጣት ትችላላችሁ የምሻ ደስተኛ ሆኛለሁ እንደነገርኳችሁ አሁን ይሄን ስጠቀመው ሳምንት አልፎኛል ስለዚህ እናንተም አላ ቃሊን አምናችሁ ልትወዱት የምትችሉት እቃ ስለሆነ እንደዚህ ላስተዋውቃችሁ በያሰብኩኝ በድጋሚ እሱንም ቢሆን ታች ሊንክ አርጌ አስቀምጣላችኋለሁ ለምንም ዛሬ እኔ ከአማዞን እንደዚህ ቶሎ ቶሎ ብዬ ፈጥኜ ሰሞኑን ያነሳዋቸው ነገሮች እንደዚህ ላሳያችሁ በያሰብኩኝ በድጋሚ ቆንጆ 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 እቃዎች ስለሆኑ ሁሉም ታች ሊንክ ሆኖ ታገኙታላችሁ እናንተ የምትወዱት ነገር ይሆናል በያስባለሁ በተለይ የቡና ማሽኑ ሁሉ ነገር ሁሉ ዛሬ ያሳያችሁ ነገር አንደኛ ነው ያላሳያችሁ ለምሳሌ እንደምንጣፉ አይነት ነገርንም ታች ሊንክ አረጋላችኋለሁ ስለዚህ ቼክ ማድረግ እንዳትረሱ በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው ለዛሬ ዲወራለኝ